መልሱ ይዘገያል። ሁለቱም እየተጠራጠርኩ ነው። ምን ትላለህ? ኦኬ፣ ችግራችን መሰላችሁ እግዚአብሔር ጸሎቴን ሰምቷል የምንለው እኛ የጠየቅናት ጥያቄ ራሷ ስትፈጸም ችግራችን እሱ። ይህ መጽሐፍ ደግሞ እንዲህ ይላል፣ አሁን ይህን የጠየቀው ሰው ቆንጆ ጥያቄ ነው። የብዙ ሰዎች ጥያቄ ነው፣ ያንተ ብቻ ወይም ያንቺ ብቻ አይደለም። የብዙ ሰዎች ጥያቄ ነው። ለምሳሌ እሱ ተነስቶ ዴቭ ይሄን መጽሐፍ ቅዱስ ስጠኛል፣ እሱ ስጠኛል። አልሰጥህም አልኩት። ሰምቼዋለሁ ማለት ነው? ሰምቼው ነው። አልሰጥም ካል ለምን አልሰጥም አለ? ስለሰማሁ። ባልሰማው ኖሮ አልሰጥህም አለ። እስኪ አንድ ጥያቄ ልጠይቃችሁ። እስኪ አንድ ጥቅስ እና ምን አስጨነቀ? ዕብራውያን አይደል? ዕብራውያን ለምሳሌ እግዚአብሔር ሆይ እንደዚህ ስጠኝ አልኩ፣ ምንም የለም። ከዛ ምን አለ? እግዚአብሔር መቼ ነው ጸሎቴን የሚሰማ? እርግጠኛ ነኝ እንዲህ የጸለይከው ሰው የጸለይከውን ጸሎት ራሱ ሰምተዋል፣ በጆሮ እርግጠኛ አይደል? ሰምተዋል። እግዚአብሔር ሆይ ሚስት ስጠኝ ስትል እሱ እግዚአብሔር አልሰማም፣ አንተ ግን ሰምተዋል። መጽሐፍ እንዲህ ይላል ያንተን ጆሮ የፈጠረ እንዴት አይሰማም? እሱ የሰጠህ ጆሮ እንኳን ምን ብሏል? ሰምቷል። እግዚአብሔር እባክህ ሚስት ስጠኝ ብለህ ብጠብቅ መጀመሪያ እንደዛም አይጠየቅም። ሚስት ስጠኝ ተብሎ እግዚአብሔር ሰው ማግባት በሚገባው እድሜ ሲደርስ ሚስት ይፈልግ ነው የሚለው አይደል? አይደል ነው? ሚስት አምጥቶ እግዚአብሔር እቹት ይላል? አይ አይ ነው። እኔ እግዚአብሔር ሚስት የሚል ሰው ጾታውን እጠራጠራለሁ አለ። አንዳንድ ነገር ራስ ፈልግ የተባልክ እግዚአብሔር ሆይ በረሃብ ላልቅ ነው፣ ብር አለኝ ብር አለኝ ግን በረሃብ ላልቅ ነው ብትለው እግዚአብሔር ምግብ ገዝቶ ያመጣላ። መግዣውን ከሰጠህ ሄደ መግዛት ያለብህ አንተ። ስለዚህ ጤነኛ አድርጎ ወንድ አድርጎ ፈጥሮሃል፣ ሙሉ ሰው አድርጎ ፈጥሮሃል። አይለቀስም። ጓዳ ተንበርክኮ ለሴት አይለቀስም። ጸሎት ካልተመለሰ ያልተመለሰው እግዚአብሔር ስለሰማ ነው። ዕብራውያን ምዕራፍ 5 ኢየሱስ የጸለየውን ጸሎት እንዴ ዕብራውያን 5 ቁጥር 7 እርሱም ኢየሱስ ማለት ነው በስጋው ወራት ከሞት ሊያድነው ወደሚችል ትዝ ይላችኋል የጌቴሴማኒ ጸሎት ኢየሱስ ምን ብሎ ጸለ አባቱ ቢቻለኝ ጽዋ ከኔ ትለፍ እሺ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ምን እያለ ትዝ ይላችኋል አባቱ ቢቻለኝ ጽዋ ከኔ ትለፍ እግዚአብሔርንም ስለ መፍራቱ ተሰማለት። ምኑ? አቤት ጸሎቱ። ምን ብሎ ጸለየ? ከሞት እንዲያድነው አይደለም? ከሞት ሊያድነው ወደሚችለው ጸለየ። ብቻ ልጅ ጽዋ ከኔ ትለፍ፣ አባቱ ትለፍ ብሎ ጸልዮ ብድግ ሲል ወታደሮች መጡና ያዙት። ጸሎቱ ምን ሆነ? ተሰማለት። ወስደውን አረጉት፣ ሰቀሉት። ለምን? ጸሎቱ ስለሰማል መጽሐፉ ነው። ስለዚህ ትለፍልኝ ስትል ተይዘ ከተረጋት ጸሎት ምን ብሏል? ገብቷል? ምን ማለት ነው ይሄ? ኢየሱስ አባቱ ትለፍ ሲል አብ ምን ብሏል ማለት ነው? ሰምቶ ጸሎቱን ምን ብሏል? ኖ ይችን ጽዋ ትጠጣለህ። ስለዚህ ጸሎቱ እንደተሰማለት ምናቀው ባይሞት ብቻ አይደለም፣ ትለፍ ስትል ሲያልፍ ብቻ አይደለም፣ ኖ ሲል ምንድን ነው ጸሎቱ ተሰምቶ መልስ ተሰጠ አልሰጠም? ተሰጠ። ስለዚህ እግዚአብሔር እንኳን ስሙን ጠርተህ የጸለይከውን አይደለም
በጓዳ በሹክሹክታ መታወሩትን እግዚአብሔር በሰገነቱ በታላቅ ድምጽ ይሰማል። አንዳንድ ሰው እኔ በጣም የሚገርመኛ አንድ ጥቅስ አለ እዚህ ዕብራውያን ላይ። ክርስቲያን ኮ ማለት እግዚአብሔር እንዳለ ያምናል አይደል? ክርስቲያን ኮ ሚኒስት ነው። እግዚአብሔር እንዳለ ያምናል። ከማመንም አልፎ አጥያተኛ እንደሆነ አውቆ ኢየሱስ እንደላከለት አምኖ ምናን የዘላለም ሕይወት ተቀብሏል። ክርስቲያን እግዚአብሔር ለመኖሩ ምንም ጥርጥር የለው። ግን ክርስቲያን የሆነች ቦታ ጋር ሲደርስ እግዚአብሔር መኖሩን ይጠራጠራል። ሁልጊዜ ጳውሎስ ለአማኞች ለክርስቲያኖች ምን ብሎ ጻፈ መሰላችሁ? ቁጥር ወደ 4-5 ክርስቲያኖች እኮ ናቸው ወደ እግዚአብሔር በጸሎት መድረስ የሚፈልግ ሰው ባምሉ በአጠቃላይ ወደ እግዚአብሔር መቅረብ የሚፈልግ ሰው ምራፍ 11 ላንብላችሁ። ቁጥር 4-5 እሺ 6 ላይ ያለ እምነትም ደስ ማሰኘት አይቻል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻል። ወደ እግዚአብሔር የሚደርስ ማለት መጸለይ የሚፈልግ ሰው ወመቅረብ የሚፈልግ ሰው ወደ እግዚአብሔር የሚደርስ አንደኛ እግዚአብሔር እንዳለ፣ ሁለተኛ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልጋዋል። እግዚአብሔር እንዳለ አንዱ የሚጸልይ ሰው አንድ የሚጸልይ ክርስቲያን እነዚህን ሁለት ነገሮች ይመን። አንደኛ እግዚአብሔር አቤት እንዳለ ምን ማለት? ክርስቲያኑ ከመጸለይ ፊት እግዚአብሔር እንዳለ አያምንም? ያምናል እንደ እግዚአብሔር እንዳለ አንድ እግዚአብሔር አለ ምን አናምን እንዴ? ግን ሁሉ ጊዜ ስንጸልይንም ችግር ልክ ወደ እግዚአብሔር የሚደርስ ወመጸለይ ፈለገ ሰው አንድ ነገር ይመናል ጳውሎስ እግዚአብሔር እንዳለ። ያ ማለት ክርስቲያኖች በኖርማል ሰዓት ቁጭ ብለው እንዲ ሻይን ቡናም ሲጠጡ እግዚአብሔር እንዳለ እርግጠኛ ናቸው። ሲንበረከኩ ግን እሱ ችግር ይፈጠራል። ስለዚህ እግዚአብሔር እንዳለ ተመስሉ ጠቅላይ ሚኒስትር ይሁን ፓስተር ይሁን የሚመጣው መች እናቃለን? አይደል? አተነሽነት ነኝ ኤደን ድክ ና ከሚስት አጠገብ ነኝ እዚህ ተጠጋጉና ስገባት ያው እዛ ጥግ ላይ ነኝ። ለዚህ ክርስቲያን እቺን ጥቅስ በጣም እኔ እንትን ትለኛለች ትንሽ ትመታለች። ለምሳሌ አንድ ክርስቲያን ቁጭ ብሎ አንድ ሰው ተው እንዱ ክርስቲያን አንድ ሰው ቁጭ ብሎ ያወሩ ያለ እስቲ እግዚአብሔርን ስደበው ባለው እስቲ አንድን ክርስቲያን እስቲ እግዚአብሔርን ስደብ አረ እጥ እግዚአብሔርን ስደብ ይላል። ስደብ ሲባል አይሰደበውም እግዚአብሔር። ለምን? እግዚአብሔር እንደሚሰማ አርግጠኝ ገብቷቸው ማንንም ሰው ሲስ እስቲ ስደበው እግዚአብሔር እሺ ጸልይ ነስ እግዚአብሔር ናይጄሪያ ሄደ ይመስለናል ገብቷ ሱጭክራ ለማለት ፍርድ